I got night. تلعبي ألعاب؟ لك شو؟ آلاء يا آلاء، طلع آلاء مع آلاء ولا كلمة آلاء أحسن منك. طب إذا جبت شو؟ طالعك؟ Ay oğlum var. Ay 7 ay önce babası gitti. Şimdi de oğlumu verdirtmeyin bana ne olursunuz. Evet. Sesini duydunuz mu? Dün ses vermiş, ben Adana'daydım. Dün ses vermiş ama dünden beri yok. 20 yaşında. Varışım benim 20 yaşında. تشين تشينه ايه تمام Ver az daha ver. محمد السو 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 افرم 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 محمد انت جوعان تمام Tamam. تمام Ay. تمام Hadi az kaldı Muhammed. Bisküvit var yiyemiyorum. Üstünden beri yiyemiyorum. Çocuklarıma verecektim. Bisküvi çocuklarınıza mı vereceksiniz? Evet. Kimse çıkmadı. hadi bakalım በጣም ይከብዳል። የምር በጣም ይከብዳል። ሰዎች እንደዚህ ፊት ለፊታቸው ተቀምጠው ምናምን ሲያለቅሱ ማየት በጣም የሚከብደው። ሰዎች ከቤታቸው ተፈናቅለው ሳይወዱ በግዳቸው ወደ ሌላ ቦታ ሲፈናቀሉ ማየት በጣም የሚከብደው። ያን ነገር እነሱ ቦታ ሆናችሁ ለማየት ይቅርና እነሱ ቦታ ሆናችሁ ራሱ ስታስቡት ራሱ በጣም የሚከብደው በጣም የሚከብደው። እንዴት ብዬ እንደምጀምር ራሱ አላውቅም። አስባችሁታል? 7.7 የሆነ የመሬት መንቀጥቀጥ 7.7 ምን ያህል ከባድ እንደሆነ ታውቃላችሁ? በጣም ሰላም የሀገሬ ልጆች እንደምናችሁ። እኔ እንደዚህ አይነት የመሬት መንቀጥቀጥ እኖራለሁ ብዬ አስቤ አላውቅም በፍጹም በህይወቴ። ማን አስቦ ያውቃል? ሰላም ሆናችሁ ስትቀመጡ፣ ሰላም ሲበዛላችሁ፣ ምቾት ሲበዛ፣ ድሎት ሲበዛ አንድ ቀን ሞት እንደሚመጣ፣ አንድ ቀን እንደዚህ አይነት መጥፎ ነገር እንደዚህ አይነት ፈተና እንደሚመጣ ማን አስቦ ያውቃል? እንግዲህ ያው ይታወቃል ከባለፈው አመታት ጀምሮ ወይም ደግሞ ከበፊትም ጀምሮ እዚህ ሀገራቶች ላይ ቱርኪዬ፣ ሱሪያ አካባቢ የሚደርስ ብዙ አይነት ጥቃት ብዙ አይነት ጉዳት ደርሶ ነበር እስከዛሬ ድረስ። ከነዛም ጉዳቶች መካከል አንደኛውና ወሳኙ የመሬት መንቀጥቀጥ። ከዋናው የመሬት መንቀጥቀጥ ከ10 ከተሞች መካከል ትንሽ ራቅ ብለን ነው የምንገኘው። እኔ ያለሁበት ከተማ ያው ማፑ ላይ አሁንም እንደምታዩት መሀል ላይ የምትገኝ ከተማ ነች። እዚህ አሁንም ማፕ ላይ እንደምታዩት በቀይ የተሰመረው ቦታ በብዛት ወይም ደግሞ በአብዛኛውን ጊዜ የመሬት መንቀጥቀጥ የሚደርስባቸው ከተሞች ናቸው ወይም ደግሞ ቦታዎች ናቸው። ከነዛ ከተሞች ደግሞ እኔ ያለሁበት ከተማ ወይም ደግሞ ካይሰሪ ከነዛ መካከል አይደለችም። እንደዛም ሆኖ ሳለ ከኛ 200 ወር ደግሞ 300 ኪሎ ሜትር አካባቢ ርቀት ላይ የምትገኝ ከተማ ላይ ወይም ደግሞ ከተሞች ላይ የመሬት መንቀጥቀጥ ሲደርስባቸው እዚህ ድረስ ተሰምቶን ነበረ። አስቡት፣ እዚህ ድረስ ተሰምቶን ነበረ። እዛ የደረሰው የመሬት መንቀጥቀጥ 7.7 ነው እንትኑ የሚለካው። እኛ ጋር የደረሰው ደግሞ 4.5 ነው። 4.5 ልብ በሉ እና በጣም የሚከብድ ነው። ጂኦግራፊያ ላይ ስትማሩት ግን ይሄን ያህል ከባድ ሆኖ ላይሰማችሁ ይችላል። ስትኖሩት ነው በእርግጥ ሁሉ ነገር ፊል ስታደርጉት ነው የሚገባችሁ። ይሄን ቀን ባልኖር ነውና ባላየ ነው ያልነው የምር
እዛ የደረሰው የመሬት መንቀጥቀጥ እዚህ ድረስ ደርሶ ነበር እንዳልኳችሁ። እዚህ የደረሰው የመሬት መንቀጥቀጥ ያው ትንሽም ቢሆን ተሰምቶ ነበረ። በ4.5 ኃይል ነው የመሬት መንቀጥቀጥ የነበረው እዚህ ካይሰሪ ላይ። ግን ብዙም ማለት ይሰማቸዋል። አሁን እዚህ ከጀርባ ላይ የምታዩት ቁም ሳጥን ሲንቀጠቀጡላ ታያላችሁ። ለመጀመሪያ ጊዜ ይሄን ነገር ስታዩት፣ ይሄን ነገር ስትኖሩት አስቡት እንዴት እንደሚከብድ ማለት። እሁድ ቀን ነበረ። ሰኞ ትምህርት ልንጀምር ነበረ። እረፍት አልቆ ሰኞ ክላስ ልንገባ ብለን ነበር። ያው እንደምታውቁት ደግሞ እዚህ ክረምት ነው እስከ እሁድ ድረስ ማለት ነው። ምንም አይነት በረዶ፣ ምንም አይነት ብርድ አልነበረም። የአየር ሁኔታው ትክክል ኖርማል ነበረ። ከዛ ዜና ላይ ኃይለኛ በረዶ ስለሚዘንብ ክላስ ይዘጋል ብለው አሰምተውን ነበረ። እኛ ደግሞ ክላስ የለም ብለን ተደስተን ነበረ። ያው እንደማንም ተማሪ ክላስ እረፍት ሲሆን ማንም ይደሰታል። ወደ ሌሊት 10 ሰዓት አካባቢ የመሬት መንቀጥቀጡ ተጀመረ። ሲጀምር ያው እንደነገርኳችሁ 10 ከተማ ውስጥ ነው የተጀመረው። እዚህ የደረሰው ከዋና ቦታ ነው እንጂ ዋናው እዚህ አልነበረም። እዚህ የመሬት መንቀጥቀጥ አልነበረም። እዛ የደረሰው የመሬት መንቀጥቀጥ ነው እዚህ ድረስ የተሰማው እና እኔም ተኝቼ ነበረ። አልነቃውም ነበረ። ይሄን እንትን አልሰማውም ነበር፣ ፊል አላረኩትም ነበረ። የመሬት መንቀጥቀጡ ደረሰ ሌሊት 10 ሰዓት ላይ። ብዙ ሰው ነቃ። ዶርም ውስጥ አብዛኛው ተማሪ ወጥቶ ነበረ። ሰዎቹ ወጥተው ነበር ወደ ውጪ። ማንም እንትን ውስጥ አልቀረም። ሰፈሩ እንዳለ ወጥቶ ነበር። ማንም ቤት ውስጥ አልተቀመጠም። ሁሉም ሰው ፈርቶ ነበረ። እንደዛ ሆኖ ሳለ እኔ አልነቃውም። ልብ በሉ። ከዛ ጠዋት ተነስቼ ኢንስታግራም ላይ ያው እንደማንም ሰው ኢንስታግራም ላይ ገብቼ እስቲ ምን እንትን ብለዋል ብዬ ኢንስታግራም ላይ ስገባ አንዳንድ ሰው ስቶሪ ላይ አድርጎ ነበር። እንኳንም በሰላም ተረፋችሁ፣ እንኳንም በሰላም አላህ አወጣችሁ የሚል እንትኖች ስቶሪዎች እያየው ነበር። ምንድነው የተፈጠረው አልኩኝ። ከልጆች ከሰማው በኋላ ነው በጣም የደነገጥኩት። ይህን ያህል ነበር እንዴ ብዬው ላይ እየጠየቅኳቸው ነበረ። እንደተዘገበው ከሆነ ወደ 7100 ሰው አርፈዋል። ወደ 41000 ሰው ኃይለኛ ጉዳት እንደደረሰበት ነው ዘገባው የሚገልጸው። የቱርኩ ፕሬዝዳንት ረጀብ ታይብ ኤርዶዋን ሳይቀር እዛ 10 ከተሞች ላይ ሄደው ጎብኝተዋል። የመሬት መንቀጥቀጡ ከደረሰ በኋላ 10 ከተሞች ውስጥ ካይሰሪን ጨምሮ ሰዎች ካሉበት ከሚኖሩበት ቦታ ተፈናቅለው ወይም ደግሞ ወጥተው ወደ ስፖርት ማዕከሎች፣ ወደ መስጂዶች ገብተው ነበረ። እዛ ነበር ሲያድሩ የነበሩት እችን 2 ቀን 3 ቀን። አብዛኛው ከተማ ላይ ወይም ደግሞ 10 ከተሞች ውስጥ የሆቴሎች ነፃ እንዲሆኑ ተደረጉ። ከዛ ደግሞ ከ10 ከተሞች ወደዚህ ወደ ሰላም ወደ ሆነው ቦታ እንዲመጡ ፍላይቶች ነፃ ሆነዋል። እንዲሁም ደግሞ ከተለያዩ ከተሞች ካይሰሪን ጨምሮ በጣም ከአብዛኛው ከተሞች ከሁሉም ከተሞች ማለት ትችላላችሁ ወደዛ ወደ 10 ከተሞች እርዳታ ተልከዋል። እነዛ 10 ከተሞች ካህራማንማራሽ፣ ጋዚያንቴፕ፣ ማላቲያ፣ ዲያርባክር፣ ኪሊስ፣ ሻንሉኡርፋ፣ አድያማን፣ ሃታይ፣ ኦስማንዬ፣ አዳና። ከካህራማንማራሽ እንደውም አንዳንድ ሰዎች መጥተው ነበር እንደነገርኳችሁ ወደዚህ ወደ ሰላም ወደ ሆኑት ከተሞች እየተፈናቀሉ ነበረ። እኛ ጋር ራሱ እኛ ዶርም ራሱ ብዙ ሰው መጥተዋል። በዚህ የመሬት መንቀጥቀጥ የተነሳ ደግሞ ትምህርት ቤቶች ለ1 ሳምንት እንዲዘጉ ተደረጉ። እነዚህ 10 ከተሞች ውስጥ ደግሞ ለ2 ሳምንት እንዲዘጉ ተደረጉ ትምህርት ቤቶች። አብዛኛውን ጊዜ ወይም ደግሞ ብዙ የሶሻል ሚዲያዎች ላይ ልክ እንትን ስል ማለት ነው በተለይ ኢንስታግራም ላይ ሰዎች የሚናገሩት ወይም ደግሞ አንዳንድ ሰው የሚናገረው ይሄ ሁሉ የደረሰው የሰው ኃጢአት በጣም ስለበዛ ነው ይላሉ። ግን እኔ እንደሰማሁት ከሆነ ይሄ ከኃጢአት ጋር ምንም የሚያገናኘው ነገር የለም። አላህ ኃጢአትን አይቶ ወይም ደግሞ ጥሩ ስራን አይቶ አይደለም የሚፈትነው። ያው እንደሚታወቀው በሐዲስም እንደመጣው ብዙ ፈተና የሚያየው ወይም ደግሞ ያዩት ነቢዮች ናቸው እና ነቢዮች ኃጢአተኞች ስለሆኑ አይደለም አላህ የፈተናቸው። በተቃራኒው አላህ የሚፈትነው በጣም ኢማን ያለው ሰው ወይም ደግሞ ኢማን ያላቸው ሰዎችን ነው ኃይለኛ ፈተና የሚፈትነው። በሐዲስም እንደመጣው ከሆነ አሸዱ الناس بلاء الأنبياء ثم الصالحون ثم الأمثل والأمثل እና ይሄኛው ያው ፈተና ነው። አላህ ከዚህ ፈተና አላህ ይጠብቀን። ይህ መንቀጥቀጥ አላህ ሰዎችን ለማስታወስ የፈለገበት እንትን ነው። ሰዎች አላህን እየዘነጉ ነው ያሉት። እንደውም የዛን ቀን
ሌሊት እንደነገርኳችሁ የመጀመሪያው ቀን ሌሊት አልነበረም እንትን የተፈጸመው የዛን ቀን መስጂድ ሞልቶ ነበር ፈጅር ሰላት ማለት ነው። ምክንያቱም ወዶ ሳይሆን በግዱ ሁሉም ተነስቶ ወጥቶ ነበር ከቤቱ መስጂድ ነበር ሁሉም የሰገደው እና ሱብሃንአላህ የሆነ መልእክት ሳይኖረው አይቀርም እና ይኖራል በእርግጥ ይኖራል 100% ይኖራል። የመሬት መንቀጥቀጥ ከደረሰ በኋላ ከዓለም ከተለያዩ ሀገራቶች እርዳታ መጥተው ነበረ። ለምሳሌ ከዩሮፕ ዩኒየን፣ ከአሜሪካ፣ ከአዘርባይጃን፣ ከኢንግላንድ፣ ከጀርመኒ፣ ከስፔን፣ ከግሪክ፣ ከኢጣሊያ፣ ከኢራቅ፣ ከካታር፣ ከፓኪስታን እና ከመሳሰሉ ሀገራቶች እርዳታ በሰፊው እርዳታ መጥተው ነበረ። አላህ ከሁሉም አላህ ጀዛቸውን ይክፈላቸው። ለአብዛኛው ሰው በጣም ሲጠይቅ ነበረ አብዱላህ እንዴት ነው አብዱላህ የደረሰበት ሁኔታ ምንድነው ማለት እሱ ያለበት ቦታ ላይ ደርሶ ነበር ወይ ምናምን የሚል ብዙ ጥያቄ ቀርቦ ነበረ እና ለጠየቃችሁ ሰዎች በሙሉ አብዱላህ እንዴት ነው አብዱላህ ምን ላይ ነው ብላችሁ የጠየቃችሁ ሰዎች በሙሉ እጅግ በጣም አድርጌ አመሰግናችኋለሁ። በዱዓቻችሁ አትርሱን። እኛ ደህና ነን እንደነገርኳችሁ እስካሁን ድረስ ምንም ነገር የለም። እንደውም ዛሬ ቆሟል፣ ትንሽ ተረጋግቷል። አልহামዱሊላህ። እንደውም እየቀለድኩ ነበር፣ እኔ በጣም ስቀልድ ነበረ። ብዙ ሰው ሲያናግረኝ በመሳቅም በሌሎች ነገሮችም ምንም ነገር እንደውም አልተሰማኝም ነበረ። እንደፈን ነበር እያሳለፍኩ የነበረው። ወላሂ በጣም መጥፎ ጸባይ ነው ያለኝ። እኔ ለምን እንደዛ እንዳረኩ አላውቅም። ሰዎች ሲያለቅሱ ሳይ ፊት ለፊቴ ሲያዝኑ ሳይ አንዳቸውም ሳይስቁ ምናምን ሳይ የኛ ልጆች ደግሞ ይሄን ነገር እንትን ስላላሉ ከልባ ያው ስላልተሰማቸው አብዛኛው ደግሞ ጩጬ ስለሆነ ያው እንደምታውቁት ኢንተርናሽናል ተማሪዎች ናቸው ያሉት እና ፊል አላረግነውም ነበር። ብቻ ይሄን የነሱን እንትን ሳይ የነሱን ጭንቀት ሳይ ከበደኝ ማለት ነው። በጣም ከበደኝ፣ የምር በጣም ከበደኝ፣ የምር ማለት ነው። ብቻ ሁሉም ለኸይር ነው ብለን ማለፍ አለብን። አላህ ሁላችንም ይርዳን። አላህ ሀገራችንንም ሰላም ያርጋት፣ ቱርኪንም ሰላም ያርጋት፣ ሱሪያንም አላህ ሰላም ያርጋት እና በጠቅላላ ሁሉም የእስላም ሀገራቶችን አላህ ሰላም ያርጋቸው። መሬታችን በአጠቃላይ ሰላም ያርግልን እና ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። በዱዓዎቻችሁ በጸሎታችሁ አትርሱን። ሁላችንም ሰላም ያድርገን። ወሰላሙ አለይኩም።